ያው እንግዲህ ሰላም በለው እስኪ እንዴ ኦ ማይ ጋድ መኮን ላከን ዛሬ ምንም ላይ ሰርፕራይዝ ነው ባክ እንዴ እንዴ ንግታ ባባ እናርግ ብለን ነው ዋር አን ኮሚዲያን አክተር ማን እንዴ እስኪ አረፍ በል እሺ እሺ በህይወት ገና ሁለተኛ ቀን ማይቴ ነው እንት ታቃለ በጣም ነው አንድ ጊዜ አብርሃም በዘ አገናኝቶናል እሺ ከዛ በኋላ እቻላቀም ልክ ነው ደም ከዛ በኋላ ስራዎቹ በጣም በጣም ብዙ አዎ ብዙ ብዙ መኩዬ ወይ እንዴት ነህ ይመስገን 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 በጣም ይመቻል ብዙ ይዝገርም ሰው ነው በጣም የዙን ፊልሙ የሱን ፊልሙሽ ያደንቀ ስገዛ ራሱ እሱ ታቃለች እህት ያለች አምራኝ ነው ነው ተንሻት ያለችና ተደውልኝና ኢፍ ባኮን ላካለ ለግዛት ባይብክጂ ነው ማለት በቃ አኒታ የሱ ፒክቸር ካለበት መግዛት ነው እና በጣም ነው ወንዶ በጣም እኔ ብቻ ነው ማማስራ ይመስገን ስራ እንዴት ነው ስራ ጥሩ ጥሩ ነው ጥሩ እየተሰራ ነው አዎ እየተሰራ ነው ይመስገን አዎ ካሁን በፊት ከፍሬም ጋር ተገናኝታችኋል አዎ ሁለተኛ ቀናችን አሁን ዛሬ ሁለተኛ ቀናችን አብራ ብዙ ይባል ጓደኛ አለ ነገር አጓደኛ ተገናኝተናል እንዴት ነው ከሙዚቃ ስራው ጎል ለጎን ብዙ ጊዜ ኮሜዲ ስራዎችን ያያልና ከመያቸው ማለት በጣም ስላንተ ሲደጋግምብኝ ጊዜ ለምን ዱብ አላርገው ተላይ ባ ነው አንም ሽብሩ ሰይርዳል ስለ በጣም ሌሎች ምን ጋር ይመጡ ጓደኞች በቃ በጣም ሳቅ ነው ይሞት የትኛው ነው በጣም ተወድለስ ነው ማአት ፊልም ነው ያለው አሁን እና ያለው የትኛው ነው እንደምርልለ የሱ ነው ጀመርኩት ከዛ ከአባይ ምናምን ጀምሮ ነው የዋኛ የመጣው ነገር ማካ ከዛ ጊዜ ጀምሮ ነው ጥናቱ ጊዜ ማለት ጃኖይ ልካውት ጃኖይ ልካውት ጊዜ ነው ጃኖይ ልካውት ምንድን ነው የተፈጠረው ያው እንግዲህ እዛ ጊዜ እናጥና ተባለ መኮንን ያጥና ተባለ እሺ አሉ ወጭም ያጥልን ተልጅነት ጀምሮ ልብ ብርሃነኝ እንግዲህ እና እንደው አልፎስ ታውራው ቃል ዲመስላም እሺ ምን የለም ያው ተጥናቱን እየጀመርኩት እንግዲህ ታባይ ነው ላይ ተጣና ምክንያቱም ካፓሲቲ የሚባል አለ እሱን ማወቅ አለብህ ውሃው ምን ያህል አማውንት አለው ነው እዛ በኋላ እዛ ገባው ያን እየመታው ጥልቅ አልኩ እዛች ተዳፋቷ ላይ ስደርስ ያው አልጨረስኩትም ገና መጀመሪያ ነው እየመታው ያው እኔ አላወኩም ብቅ ስል ካይሮ ነው ይለካ እየመታው ሲሄድ እዛ አልመታውበታል አልመታውል በጣም ቆጨኝ እንደነድልኝ ሰው ደግሞ እንደገና ሮጣ እንዴት ይሮጣል እንግዳ ሲመጣ አንዱሃን ምን ተጣው የት ይሮጣሉ እየመጠይቅ እነሱ እየሞሉ በላስቲክ እየሞሉ መስኖ እያለሙ እንትላሉ የውሃ ሚኒስትሩ ተጠየቀ መጥቷል አበሻ ተብሎ በኋላ እኔ ይሄን ጥናቴን አመጣሁና ለጃንሆይ ነገርኩ እንደዚህ አረጉ በል እንግዳው ይገደብ አባይ አምስቱ መረጃ አሰርሻ ካፋ አሰርሽ ዶማስ ገዛው ልንጀምር ስንል መጡ ነፍሳቸውን ይማሩ እዛ ጊዜ እነሱ ሳዳት ይባላሉ ሰው መጡ ቤተ መንግስ ገቡ ደና ስንጫወታ መሸና እንግዳ አቀባበል መቸም እኛን የሚያህል የለም አመሸን በኋላ ነው ወጣት አልኩ በኋላ እየያሉ አለቀሱ ልሙትልህ አሁን ድረስ ፊት ያለ በታይም ባች ለምባች እነቴ እንደኛ ጊዜ አይደለም ባ በኋላ ተጠራሁና ምንድነው ስበን እንዴት መዳህን ያለም የሰጠነና አንዱሃ እናንተ ገድባችሁ ህዝብ ለተፈጁ ነው ወይ ለስላስ አይደለም ቢል እኔ አይደለም ቢል ማን ይመን በኋላ ቶ ተባልኩ ቶ አዘኑ አጃኑ አዘኑ እንባው ያሳዘነ እኔም አሁን ድረስ ፊት ላይ ያለው ነው እና እንደዚህ ሆኖ ሳይገደብ ቀረ ያን ዘግር መስገናው ያሁን የልጅ ልጆቻችን ደሞ ይሄው የሰሩት ይያየው ነው ክብሩ ይስፋ ለመዳን ያለ ስለዚህ ያኔ ሞከር ነውን አሁን ያሳካ ነው እየተሳካ ነው አዎ እኛ ደሞ አንድም አለ በጣም ይገልደኝ ይሄ ለመነጠራቸው ይያልከ በዚህ በጎራዴ አዎ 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 ሱማ ድርቡሽ ነው ድርቡሽ ነው የትኛው ፊልም ላይ ነው ድርቡሽ ላይ ነው እሱ ድርቡሽ ምን ሆነ መሰለኝ እኔ ተሾምኩና ጎንደር ከንቲባነት ነው ተሾምኩና ሄድኩ እዛ ተሄድኩ በኋላ ደህና እየሰራው ያለ ፊርማቶሪ መጥቶ ድርቡሽ
كوندر اللي قاتل متمان يا قاتل ودي هي كسكسه نو تبال بوحالا اذا جدي بوستا طافكني لجان وهي تطافه تغرامش مكنن درس لقدامه هلسلاسي يالكو لما نعط يوحنس يدربش طور متمان يا قاتل ود غندر يي كسكسه مونن تتاماي فيرمات وري سماو جيتا يمرقو شنيين يالكو احون الساچو تنادوا لكان يلوكم ادرس لغرامش مكنن غندر يتقمطكو لغوبنيت نو وي انت رموچا انت موهاچا انت سلچا انت غولچا فصوم يدله هاچا احون انو بتاسوطا يكون تباله بحاله اذا غزي شانقو ميبال فرس نبرني امست سو ماغنيجه دمو لدربش سوال اسكتل ماركو لهنا يگسگس متما ተከታተማ ደረስኩ አው ክብሩ ይፋዛ ደረስኩ በኋላ ላኩበት እዛ ግዜ እንዲተደብቀህም ውጌ የለም መልክተኛ ተልካለሁ ላኩኝ አንድ ሰዓት ተጠብቁኝ አለማታ እሺ አልኩ ተጠብቁ አምስቱን ማኞች እናንተ ቁጭ በሉ እንደ ሪዘርቭ የምትሉት አሁን የለም ቁጭ በሉ እናንተ ነው ይገጥማለሁ አልኩ ብቻህም ማለት ነው ብቻህ ምናብ ደሞ ለደሩ እሺ እንዴ አልካን ብቻ አንዴ ቃ ጉዳይ ሲሆን እዚህ ይጆአሉ እንትኑ ወራዲው ጀመርኳ እንዴ ተመሻችሁ ያገር ጉዳይ ነው ያንቀጠቀጠኝ አልኩ ሄድኩበት አልኩ እነሴ ነው ለም እንዴ እዛ ግዜ ጉልበቱም ነበር አንዱም እግዚአብሔር መስገን አላለኝ አንዱም አላለም ለሞተል በቃ አንዱ እየቆረጣቸው ነው አታ መጨረሻ ላይ ጀነራል ነው ተዋላጆት እንዴ ጀነራል ተዋላ ይሆናል ሁነሴ ነው ነፍሰ እግዚአብሔር አስጨረሰኝ አንተ እዚህ ነህ አልኩና እንዴ ስለው አንተ ሰው ሲጨግረው ለካ ማርኛ ይችላል እንዴ በእናት አለለ እንደብር ምን አሁን ድረስ አሁን ይመስለኛል ወጣይ ወይታ እንዴ ብዬ ነበር በእናትሽ ላይ ምን ዳርግ በእናት ብሏል እንግዲህ እንዴ አልኩና እንደዚህ መጣው ሞተ እንዴ ሞተ እኮ በእንዴም አረት ወይ ምን ቀድሞ ነው ሞተው እሱ ወሬ ሆነ ግዜ ምን እንዴ እንደ አይነት አበረ ነው አገሩ ሳምፕል ናቸው እነዚህ ሳምፕሎች ናቸው እነዚህ መሳሰሉ ስራዎች አሉ እነሱ ጭብለ በቃ በእነዚህ ትደሰታለህ እንዴ በጣም ታዲያ ዋው እይ ማንንም አዝናና እንዴ አይነት አሁን አሁን እንደውም ዝናቸው በጣም እየጨመረ ከመጣ ኮሜዲያን ማለት ነው በጣም ፊልሞች በየጊዜው የሚወጡት በብዛት መኮንን ላከ አለበት አይ ይመስገን አለ ይመስገን ነው አው ሰው ታየዋለሽ ሁሉም ላይ ታየዋለ ፕሮዲውሰሩም ላይ ታየዋለ አብረም ሰራውም ላይ ታየዋለ ቀብሪስ ፈን ይሄ ደሞ እንደዚህ ተሰማለ ኤፍሬም እንደሚወድ አንተ ተወደዋለህ ወይ በስራዎች አዎ እኔ እንደ ኤፍሬም አይ በግድ ተወደለበት አይደለም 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 ኖ ኖ እሱ ሳይሆን እኔ ኤፍሬም ተሰማ ኤፍሬም እና ሪቻርድ ነው ኢትዮ ሳውንድ የሚባል ሙዚቃ ቤት ታቃለ ድሮ ስቲፋኖስ ዳግመ ምን ልክ ነበር ማሮና የሱ ዘፈን ሲከፈተ ስፔሻል ቺኮፍዬ ነበርት አሜሪካ ኤሌክትሪስ የቀደማ ፖስተር ከተማውራና እድሜስተው የቶሶ ያ ካቦይ የቶ ሳውንድ ሙዚቃ ቤትም ባለቤት እግዚአብሔር ይስጠው የሚያድግ ልጅ አጥላ ይባላል እንዴው ደደ ማለት ነው እኔ አሁን እሱ ሙዚቃ ቤት ዞር ብያቸው ነው የሚሄደው አስታውስበታለሁ ኢትዮ ሙዚቃ ቤት ነው ያው ኢትዮ ሳውንድ ሙዚቃ ቤት ይከፍትልናል እኛ ተሻገረን ነው እንትንም እንይዘው ስብስብ ስንል ቤቱን ሸፈናለን ስለዚህ ከፈት ያረግልናል ስቲፋኖስ በር ላይ ሆነን እንሰማለን የሱን ሙዚቃ ነው እዛ ግዜ እና በዚህ ሁሉ ልጆቹን ነው ማስተዋውሳቸው ሁሉ አረልም ይፈልሙሽ ነበር ያ ብቻውን አይደለም አዎ ልጆቹን ሁሉ አስተዋውሳለሁ እና ወደር ተላይ ነው እንደዛ ብዬ ነው ማስበው ያው thank you so much thank you አለው ተላይ ነው የትኞቹ ስራዎች በጣም ከሷል በሙዚቃ እኔ በብዛት ወዳጫለሁ ጀማ እኔ ነው ወዳታለሁ እኔ እንደ ጀግና የሚለው ነው ወዳለሁ ጀግና ይወዳል እንዴታ እንዴታ እንደምን አደራችሁ የዘር እኮ ነው የዘር ነው የደም ነው ታዲያ እንዴታ መሻችሁ እንዴታ መሻችሁ ይላል ምትሄድባችሁ ናችሁ አብዛኞቹን ወዳጫለሁ ዳ እንደውም ዛሬ ደስ የሚያለኝ አንድ ይሄ ነው በሰራው ላይ በእያንዳንዱ ሰው ላይ ፈገግታ ታያለስተ መመቶም ያናግራል ለሚጨብጣል ምን ይላል ደሞ እንደዚህ አይነት አጋጣሚ ስታገኝ የመክፋቱን ነገር ታስፋለህ
مور لمسرات اللي تنساش إنه تجمعرال. متى ده السر. إن ده فريمنجن متى يجيك أو ده السم ده يعني على متلو تيجي كله. عند الله متشاجل. عندتشن أيضا نومنيدو. عندتشن أيضا نومنيدو. يعني هون عند جيت هتشو شامي برسوي نبر. أجر فجر. جيت على ده جمبر لما جمبر أجز يجي وتشي. سوسوي أون مال. جنگي وست. أستاو سوالو. بزفاني الناس زمانو ما نبر جنگي وست. عندو بيستاو. طرط ياكينو. ما نبر كما جمبر بفتح تنه وست نبرو. سو obvious بامارنيا ملك أمل لسانو. بالله فهم إنترفيو بدرو بيو على مستني كنا درو. ملك أندرس لين نبر. بتأم. Well, in Tlahun and Dalla Hono, Tlahun, Tlahun, Sumchon, Naskam, Thomas. You have a shame with Canugus Levit? Ah, Mallet. And the birds are not able to learn the permit. Bohala Kalebus Jammer, Mulukan Motor Jammer, Picket Lambala. But Salem, Mulukan, Tunuchik Ayra Bohala, Bahal and Zafan, Zamanaya Drugumam Tat, Jammer Bazamal, Mulukan, but I'm over Jammer Kunina, Sumaka Jammer Kunia, Nemalatin. But I'm out on number. I still love him. What do I look on his gun? Aunum Sali, Rohan Band, Nefrim Tablo, Idrus Rauch in Setsara, Andanduch, indeed, Idrun Sisara, Adisaramindi, Bulas, which you love. No, Adisara, Luisara, Yazagajono. Aunat Sitsara. Yeah, we have this Ralebusla, Gizisla of Faunina, Brusisla Goyen, he gives it lost. I don't know. Aun the last time we out almost a Saramalion, no co. He a Yotayot, Hollandaiko Chimamilo. No, of course, so next year, I'm not the first rather, definitely. Lilo, you tarikin, the Miss Afi Miss Af has seven that lack. Rasanam is Afun Miss Wins, there as you take at Ron Miss Rotifi. Well, and a Sumba has Sabderajano, has Sabderajano, Dianaga, practical Taragosu Tilno, Kadamazagis, a German Nagrochin Tagacho. Scahon Nimica Rasin Dari is Afkuno, Falagacho, and there, which is Fall. Sofalo. And Nasun Nagroch would have fit. أبزيد ميلا سايحون مدام عند كبر دكتور علي بيرا كزامو يا تنش أكابي منامن وده زاس أتكابي أرونو ماشين دونا لكن من زاوية قطعينه مس عفين صفي أصفي ميون صفي ما هو تأتنا مش تتفلي قال له كموسيقى أو للي هاي يشلال وينس نو ما للي من يتم فاشيس قال لك موسيقى على اللي يمان يشلم موسيقى موسيقى هسا دراغ هسا ديكشن أكو بقى منو لك هذا التوت أتشلم نا جن يو نو بسول جوشن تن مكنيات هاك أما في يدرو كواليتي هي كأن نفسي ما تعبت مي مكفات من أمان نقدر تجروش صوت جبا بات هاك أمم أنت نهنت كأن سال إكسبوجر عشان كموسيقى على اللي هنتي كأن سال نا بس زاك زين قد يجي almost موسيقى على ريتاير أيضا رقم نيه ريتايرمنت وموسيقى على منهم. عكما بفكر أنا قرر كله اللي جزية سر رحمة نور نوني ما من بطننا. أن أنت نه أكتيفيتي سيك أنس هي جمع رشيد بس ذاك زي الله وده مين متصف بس بقى. دي يراكنا وبقى مين مية متانا وبقى يتقفونا. لما متصف بس ساعات لا ينتصف على اللي أنا قرشنا. ሌሎች ደግሞ የመጡት ሐሳቦች ምክንያቱም ፌስቡክ ላይ በተለይ ከሮሃ ባንድ እንደገና ከሮሃ ባንድ ጋር ተጣመርኩበት አልበም ላይ ኤፍሬምን ሙሉውን አይገልጹትም የቀሩ በጣም አሪፍ አሪፍ ዘፈኖች አሉ የሚሉ ሰዎች አሉና እንዲያነ ዘፈኖችን ከሮሃ ባንድ ጋር ሆነ ከሌሎች ባንዶች ጋር ያልተዘፈኑትን ዘፈን መስፈን ሐሳብ አለ ኤፍሬም እኔ ደስ ይለኛል እኔ እንዳልኩህ ነው درو يالوت كاسيتوچ بطرات ارلم يالوت يهتولد بطرات ما يسمعچوم بطرات قال سمعچوم دمو دي دونت كير بقى زم بلو يقرالو معناته نو نا بتشاله متن اهم بتسرابت كواليتي وين مور ارغان سيرتن اسك فوليوم 5 6 7 منام بنهدني بتام دس يلينيال كن اي دونت نو بس ا لوت اوف بروبلمز بس دي بتشا يوس شجر بتام بزو شجر نبره بزو هي سوزاي لما غبات الفلق مي اني ويس كن بزو شجر الاو نغرونا بس دي هنيتا مهد ميتشال اي مسلني ነገሮች ከተስተካከሉ ግን እኔም ፍላጎት ነው በጣም ግን በአንድ አልበም ከዚህ በኋላ ማቅረብ አልተቻለም በአጠቃላይ ስለዚህ እንደው የነበሩት ተመስራት ማቅረብ ይቻል ነው ይሄንን ነው አዲስ ነገር መስራት ይሻላል ብለ ታስባለህ ካልተቻለ ነው ችግር ስላለው ነው ብዙ ችግር አለው በቃ እንደዚህ ውጣውረድ ማለት ነው ማለት ብዙ ነገር ነውና እሱን እንደገና እንደዛ አይነት ችግር ተመልሼ መግባት እንኳን ብዙ ምን አይማልፈልግም ነገሮች ቀላል ጋ ባልጋ ቢሆኑ ቀላል ቢሆኑ ኖሮ እንዳልኩ ነው እስከ ቮሊዩም 6 ቮሊዩም 7 እኔ እንዳልኩ ከ140 ዘፈኖች በላይ ሰርቻለሁ
كذا وس ما أت حزب تستاهل الله باشوا ما أت ميو داشوا بس ما أت زفنو تندق الرواق علو كلهم باندال بام ما كاتت أشالهم نابكات الله سيلينيان أبوش جند بسونا كروت شالو زيكو تلاي ما رج ما مالت مال فلقيه بسونا ديلا إيفريم ستايل مي بالو برا ثامن ثاندي ألبام موضات يعني أمريكاني جاله نبرة أهوني إنن كروها باندقة بديس ملك سر راو سر على إيفريم بديس سر على ما كرب لماغنيت أربع ثامن تنطبق كذي بولا no maximum 2 years كل ثامن بيبزا أوردي سر زقتشون كذا قاعون لقون يجمر كتقول دايس له هنا almost half way نيال له تاهم هنا كذي بولا 50% توم جالسنا ميكار نتطبق بين عندو كتغناني نايكر كاون بفيت في سي دي في دي في دي يسرع عندنا براقالو زفنوچهن للسي دي ادماج بتشانو بسفات اندي ياغنيو يتدرج يالو ميوزك فيديو يمسراتو نغر لمندنو زالايدا كميالكو وا دي موسيقى نغر اني بزو غزي با اوديو نو مسطاو اندالكو اندزي انترفيو منامنم بزو غزي مال قرباو بزو غزي بس فعلا من بسرعه ما من بقى سرعه سرعه زين بلا ترو سرعه سرعه لاي برتانا سرعه لقق زين بلا وته بمطاورا وري بمنا من نغير اني علام من اي دونت بليف ان ذات بلاس دمو بزو كمان ناغرم دمو يناو تنش تشجروچ بيفطرالو بزال دمو براس متامن كون هي نيال بزو انت ما اسفلغهم غبا سرعه مسرات نو انا هي كليب بلا من يمطا هنا هنا يمطا بحال نو نيا درو كليب سرتنا ناقم كليب بزو انت نانلم هون يمطا ستايل نو انا هون يتجاوز كون سرا بكليب ماقرب بتام تلمدوال بتام بجد مس مسرات ያለበት ነገር ነው ሰው كان مثله يعني ميودو زفون ساي مور يو نو تشكلات ውስጥ የሚቀረጽ ነገር አለና ሁሌ ትዝታ ይፈጥራል በዛ አንፃር አሁን ከሰራዋቸውም አንድ ሁለት ለመስራት ቅድ ላይ ነው ሁለት ሶስት ለመስራት አስባለሁኝ ባለፈው ደሞ ምንድነው ያልከኝ ስለ ባለፈው ሰራ ቢሲቲ በእናም ነበር አለ አዎ እሱ ምን መሰለህ ባለፈው የተወሰነ አንድ አራት ነው ምናምን ሰራልና ይሄ ስራ በዛም ግዜ ተሳሰብ ስለነበረ አይ እንዲናድርግ ይሄ ስራ ሲያልቅ ከዚህ ደሞ 1 3 4 አድርገው ያኛውን ደሞ አቀላቅለን ለሁለቱም አንድ ላይ ለሰውን እንስጠው የሚል ሐሳብ መጣና ያዝናቸው ዝም ብለን በዛው ተረሳ ጋር በቃ ሳይወጣ ስንጠብቀው ይሄም እስከዚህ ድረስ ግዜ ወሰደ ማለት ነው። ነባት ኤፍሬም እንግዲህ ከብዙ አመታት በኋላ ወደ ሚዲያስ መጣ ይሄ መጀመሪያ ነውና ብዙ ታዳጊዎች አቀንቃይ መሆን ይፈልጋሉ ግን ፈተናና መሰናክሉ በጣም ውጣ ወረዱ ካንተ ህይወት ሊማሩ ይገባሉ ምትላቸው ስለመንፈጽናት ልትመክራቸው የምትፈልጋቸው ነጥቦች ካሉ የመጨረሻ ጥያቄ ነው ፍየ በቃ ቢ ስትሮንግ ነው በህይወት ውስጥ አንተ አንድ አላማ ይኖርህ አላማህን ለማድረግ ምንም የሚያግድህ ነገር የለም በቃ አንተ ያንተ ዲተርሚኔሽን ነው በቃ ጠንካራ ሰው መሆን አለብህ you set a goal goal ይኖርህ ለዛ goal ደሞ ውጣውረድ አለ በጣም አለ ትለፋለ ትደክማለ አይሳካም አንዴም ላይሳካ ይችላል ሁለቴም ላይሳካም ይችላል ግን nothing is impossible መድረስ ይቻላል ግን በርትቶ ራስን ዴዲኬት አድርገው ለዛ ጉዳይ መበርታት ነው በቃ ተስፋ ያለ ማቁረጥ ነው እንደዛ ነው እኔም በህይወቴ የምተሰለፍኩት ህይወቴ ነው ምከር በትለኝም አንድ ሰው በቃ ተስፋ አትቁረጥ ነው በቃ keep trying በቃ እና ይሆናል ማይሆን ነገር የለም nothing is impossible Yes we can ብሎ አለ አርነም ኦባማ Yes we can Yes we can ኃይሌም ደግሞ ይቻላል ብሎ ኦባማ ብዙ ጊዜ ኃይሌ ይወስዳል ኃይሌና ኃይሌ ነው መጀመሪያ ያለው መሰለኝ ነው አይደለም እንዴ እኔ ደግሞ ለኃይሌ ደግሞ እኔ ነኝ ነገርኩት እንዴ ታጅ ነው እንግዲህ እኔ መሰማ ሳቸው ነው ሳቸው እኔ እኛም አለን እኮ ሸክ እንዴ ታደ አራለ እናቴ እንግዲህ የሴፉ ቤቢስ እንግዳ ሆነን ምሽቱን አብረን ስላሳለፈን ከልብ አመሰግናለሁ ሁለታችሁንም አንተም በጣም ሴፉ በጣም እግዚአብሔር ስለኛ አመሰግናለሁ በጣም ሁለት የምወዳቸውን ታላቁን ዶክተር አሊን እና መኮንላከን በጣም ሰርፕራይዝ ያደረከኝ በጭራሽ ያልጠበቅኩት ነገር ነው በእውነት አንተም ግዜን ወስደህ እነሱም ግዛችሁ እንደዚህ አቃጥላችሁ እዝረ ደስ መጣችሁ እኔ እንደ በመውደድም በማፍቀርም ለኔ ክብር ሰጣችሁ እሱንም
አክብራችሁ ስለመጣችሁ እግዚአብሔር ያክብርልኝ አመሰግናለሁ thank you በጣም ነው ማመሰግናለሁ thank you so much ረጅም እድሜ ከጤንነት ጋር ይፍይ ላንተም የነገታ በተወዳጅ ሆነው የነገታ thank you so much ይመስልን ቆይልን ያው እንግዲህ ሰይፉ በኤቢኤስ ከኤፍሬም ታምሩ ጋር ለሁለት ተከታታይ ሳምንታት ቆይታ አደረገ ቀደምም ገልጸናል እንግዲህ በዚህም ሳምንት ካሁን በፊት ሰርቷቸው ባልተለቀቁ የሙዚክ ቪዲዮዎች እነሱ መሃል አየሁት በዚህ ዜማ ለሁለት ተከታታይ ሳምንታት ያደረግነውን ቆይታ በዚሁ ደመደምን በሚቀጥለው ሳምንት በሌላ አዲስ የመዝናኛ ዝግጅት እዛው ክለቤች ይቶ እንደምንገናኝ ተስፋ በማድረግ ተሰነባበትን ኤፍ ኤች ኤስ ብለናል ረጅም እድሜ ከጤንነት ጋር ባይ ቴንክ ዩ ሶ ማች አመሰግናለሁ